ልማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ። እንደምን አላችሁ ተማሪዎች? ይህ የ10ኛ ክፍል የሂሳብ ትምህርት ነው። የመጀመሪያ ዩኒት ሪሌሽንስ ኤንድ ፈንክሽንስ። ዛሬ 14ኛ ሌሰን ላይ ነን። 14ኛ ሌሰን በቅድሚያ ኤግዛምፕልስ ኦን ሊኒየር ፈንክሽንስ ኤንድ ዜር ግራፍስ በሚለው የነዛን እናይና ወደ ኳድራቲክ ፈንክሽን ግራፎች እንሄዳለን። ስለዚህ መጀመሪያ በቅድሚያ እስቲ አንዳንድ ጥያቄዎችን ኦን ሊኒየር ፈንክሽንስ እንስራ። ሶስት ጥያቄዎችን የያዘ ነው። find the slope, x intercept, y intercept, and draw or sketch the graphs of f of x equal to 6 minus 2x, ወይም 2x plus 3y is equal to 3, g of x equal to 3x minus 4። እነዚህን ሶስቱን ሊኒየር ፈንክሽንስ ግራፋቸውን እና እዚህ ላይ የተጠየቁትን መልሱ ነው። ስለዚህ let's see the solution. Okay, ሶሉሽናችን ለምሳሌ linear function is given by y is equal to ax plus b። ከዚህ n ስሎፕ እንደሚባል ታውቃላችሁ። ይሄኛው ስሎፕ ነው። በዚህ ፎርማ ከተጻፈ b ደግሞ y intercept ብለን የምንጠራው ነው። ስለዚህ ስሎፕ እና y intercepትን ከዚህ አጻጻፍ በቀጥታ እናገኛቸዋለን ነው። ስለዚህ ወደዚህ መልክ መጻፍ ነው። ሌላው ደግሞ x intercept እና y intercept ኦሬዲ እዚያ አግኝተናል። x intercepትን ከጨመር ግራፉን በቀላሉ ለመስራት ያስችለናል ማለት ነው። ስለዚህ a ምንድነው የሚለው f of x equal to y ማለት ነው is equal to 6 minus 2x ነው። ይሄንን በዚህ መልክ ጻፉት። this is equal to negative 2x ያው xን መጀመሪያ መጻፍ ነው plus 6 ማለት ነው። ስለዚህ እዚህ ጋር here x intercepትን የሚያመለክተው y 0 ማድረግ ማለት ነው። ስለዚህ y 0 ማድረግ ማለት ደግሞ y this implies that y value negative 2x plus 6 is equal to 0 የሚለውን ሶልቭ ማድረግ ማለት ነው። ስለዚህ negative 2x is equal to negative 6 ነው። subtracting 6 from both sides and this goes to እዚህ ጋር እናምጣና negative 2x over negative 2 is equal to negative 6 over negative 2 ይመጣል and this becomes x equal to 3። ስለዚህ x intercepትን አገኘን ማለት ነው። ይሄንን በፖይንት ስንጽፈው when x is 3 y is 0 ነው። ስለዚህ y is equal to 0 ነው። ስለዚህ x ካልኩሌት አድርገናል 3 0። ስለዚህ this goes to ወደዚህ ጋር እንምጣና በፖይንት when x is 3 y is 0። ይሄ አንድ ፖይንት ነው። y intercept x 0 ማለት ነው። ካጻጻፉም 6 መሆኑን እናውቃለን። b is the y intercept ብለናል። በb ቦታ የመጣው 6 ነው። 6 is the y intercept። በካልኩሌሽንም ቢሆን ለx 0 ማስገባት ነው። ኔጌቲቭ 2x ማለት ኔጌቲቭ 2 ታይምስ 0 ፕላስ 6 ይመጣል። 0 ፕላስ 6 6 ነው። y intercept 6 ነው ማለት በፖይንት ጽፎት when x is 0 y is 6። ስለዚህ እነዚህን ሁለት ፖይንቶች በማስመልከት ግራፉን መስራት እንችላለን ማለት ነው። ይሄን ግራፍ እዚሁ ልንሰራው እንችላለን። ስለዚህ ወደ b ኔት አሁን n አይተናል። b ኦኬ b 2x plus 3y is equal to 3 ነው የተሰጠን። ከዚህ ስሎፑን በቀጥታ ማንበብ ሊያዳግታችሁ ይችላል። ስለዚህ በምን ፎርም መጻፍ አለባችሁ? y is equal to ax plus b ፎርም መጻፍ አለባችሁ። ስለዚህ you have to solve for y። ለy ሶልቭ እናደርግ። ለy ሶልቭ ስናደርግ ይሄ ምን ማለት ነው? 3y is equal to negative 2x plus 3 ማለት ነው። 3y is equal to negative 2x plus 3 ነው። አሁን ለy ለሶልቭ ለማድረግ over 3 ማድረግ ይገባናል። ስለዚህ 3y over 3 is equal to negative 2x over 3 plus 3 over 3 ማለት ነው። ስለዚህ ይሄ 3 by 3 1 ነው። y is equal to ምን ይመጣል? negative 2 over 3x plus 1 ይመጣል ነው። ከዚህ እንግዲህ we can read the slope. Thus, slope is equal to the coefficient of x ነው። ኦኬ ስለዚህ x intercept ለማግኘት y is equal to 0 ነው። y ማለት ደግሞ ይሄ ነው። ስለዚህ negative 2 over 3x plus 1 is equal to 0 ነው። so 1 to the opposite side አዙሯት by subtracting 1 from both sides so negative 2 over 3x negative 2 over 3x is equal to negative 1 ይመጣል ማለት ነው። multiply both sides by the reciprocal of negative 2 over 3 ስለዚህ negative 3 over 2 እናባዛበታለን ማለት ነው።
1 ለማምጣት -2/3xን በኔጌቲቭ 3/2 ታባዙታላችሁ። ይሄኛውንም እንደዚሁ -1ን በኔጌቲቭ 3/2 ታባዙታላችሁ ሁለቱንም ወገን። this implies that ምን እናገኛለን? ይሄ ተጣፍቶ ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ ነው። 3/2 by 2/3 1 times x ይመጣል and x is equal to what? x is equal to ይሄ ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ 3/2 ይመጣል። ስለዚህ በፖይንት ስጽፉት 3/2x and the value of y becomes 0 ነው። ስለዚህ እቺ x ኢንተርሰፕት አገኘን። y ኢንተርሰፕትን በተጨማሪ እንፈልግ። ሁለተኛ ደግሞ y ኢንተርሰፕት ነው። y ኢንተርሰፕት implies x equal to 0 and this implies that y is equal to -2/3 times 0 plus 1 ይመጣል and this is implies that y is equal to 0 plus 1 ይመጣል and this is y is equal to 1 ይመጣል ማለት ነው። ይሄን በፖይንት ሲገልጹት when x is 0 y is 1 ስለዚህ x ኢንተርሰፕት እና y ኢንተርሰፕት ማግኘት x አክሲስ እና y አክሲስን የሚያቋርጥበት ፖይንቶችን አገኘን ማለት ግራፉን ለመስራት በቃ በቂ ናቸው፣ በጣም ወሳኝ ናቸው ማለት ነው። እና x ኢንተርሰፕት እና y ኢንተርሰፕት ሁለት ፖይንቶች አንድ ላይ ዲተርሚን ስለሚያደርጉ ስለሚወስኑ ግራፍ ለመስራት በቂ ናቸው። ሲ ላይ ነው g of x equals to x minus 4 ነው። እዚህ ላይ ስሎፑ ግልጽ ነው። ax ነው። a is equal to the slope ብለናል is 3 ስሎፑ 3 ነው። ሌላው x ኢንተርሰፕት ነው። x ኢንተርሰፕት means y is equal to 0 ማለት ነው and this implies that y g of x ምን የሚወክለው 3x minus 4 is equal to g of x ይላል g of x is 0 or y 0 ማለት ነው። ስለዚህ ምን ይመጣል? ይሄን ሶልቭ አድርጉት 3x is equal to 4 ይመጣል and x is equal to over 3/3 4/3 ይመጣል ማለት ነው። ይሄን በፖይንት ጽፉት ምን ማለት ነው? when x is 4/3 the value of y is 0 ማለት ነው። ስለዚህ x ኢንተርሰፕት አግኝተናል። ቀጣዩ y ኢንተርሰፕት ነው። y ኢንተርሰፕት ያው ኔጌቲቭ 4 ነው እዚህ ጋር እንደሚያመለክተው b is called the y ኢንተርሰፕት ነው። ስለዚህ b ኔጌቲቭ 4 ነው። ስለዚህ this implies that x equals 0 ማለት and x equals 0 implies that y is equal to 3 times 0 minus 4 ይመጣል and this is equal to -4 ይመጣል። ይሄን በፖይንት ሲገልጹት when x is 0 y is -4 አሁን ግራፎቹን ለመስራት በቀላሉ የሶስቱንም ግራፍ መስራት እንችላለን። የኤ የቢ እና የሲ እሺ እንግዲህ ግራፋቸውን ለመስራት ነምበር ፕሌኑን አዘጋጅተናል። ስለዚህ እያንዳንዳቸውን ማየት አለብን። f of x equal to 6 minus 2x ን -2x plus 6 አድርገን መጻፍ እንችላለን። ከዚህ ስሎፑ ያው ግልጽ ነው። ስሎፕ is equal to a የሚተካው ነው n የሚተካው ቁጥር ኔጌቲቭ ነው። ስለዚህ ስሎፑ -2 ነው። ተመልከቱ ስሎፕ is ኔጌቲቭ። ስለዚህ x ኢንተርሰፕትን አግኝተናል። x ኢንተርሰፕት is 3 0 ኔክስት y ኢንተርሰፕት ላይ ደግሞ y ኢንተርሰፕቱም አለ። y ኢንተርሰፕቱ ደግሞ -2x plus 6 ነው። ስለዚህ 6 is the y ኢንተርሰፕት። ይሄ እንግዲህ የመጀመሪያው። ሁለተኛው 2x plus 3y is equal to 3 3y is equal to -2x plus 3 ነው። ምክንያቱም ወደዚህ ፎርማት መቀየር አለብን። y is equal to x plus b በዛ ስንቀይረው y is equal to -2/3x plus 1 ይመጣል። ስሎፑ ኔጌቲቭ ነው። ተመልከቱ ሁለቱ ስሎፖች ኔጌቲቭ ናቸው። ስለዚህ ዲክሪዚንግ ግራፍ ነው ማግኘት ያለብን ለሁለቱ ለa እና ለb because the slope is negative። x ኢንተርሰፕቱ 3/2 and 0 እና y ኢንተርሰፕቱ 0 1 ላይ ነው። ስለዚህ በእነዚህ በሁለቱ ላይኑን መስራት እንችላለን ማለት ነው። ኔክስት c 3x minus 4 ነው። g of x equal to 3x minus 4 ነው። ስሎፑ ያው 3 ነው የታወቀ ነው። y ኢንተርሰፕቱ -4 ነው። x ኢንተርሰፕት ስናገኝ ደግሞ 4/3 ይመጣል። ስሎፕ because y is equal to 0 አድርገን ሶልቭ ስናደርገው 4/3 ይመጣል። ስለዚህ y ኢንተርሰፕት 0 -4 ነው። እነዚህም ፖይንቶች እንግዲህ ለa ለb እና ለc እነኚህ ሶስት የተለያዩ ነምበር ፕሌን ላይ ግራፋቸውን እናስቀምጣለን ማለት ነው። የመጀመሪያ a 3 through x is equal to 3 and y is equal to 0 እቺ ፖይንት ናት and through x is equal to 0 y is equal to 6
y ኢንተርሰፕት ስለሆነ በዚህ የሚያልፍ ላይ እናገኛለን። ስለዚህ እነዚህ ሁለቱ ፖይንቶች እዚህ ላይ ያመለከትኳቸውን በ6 እና በ3 የሚያልፍ ስትሬት ላይን መስራት ነው። ዛት ቢካም ዘ ግራፍ ኦፍ -2x + 6 የሚለውን እናገኛለን ማለት ነው። ሁለተኛው ላይ ስንመጣ ደግሞ it passes through 3/2 1.5 ማለት ነው። አንድ ተኩል በአንድና በሁለት መካከል ግማሽ ላይ and 0 y ቫልዩ ነው። y ኢንተርሰፕት ደግሞ 0 1 ላይ ነው። ስለዚህ በእነዚህ ሁለቱን ፖይንቶች አቋርጦ የሚያልፍ ስትሬት ላይን ነው። የሁለቱ እንግዲህ ዲክሪዚንግ ነው because the slope is negative ለሁለቱ። እዚህ ላይ ስንመጣ ደግሞ ሶስተኛው ላይ ስሎፓችን 3 ነው። ስለዚህ ኢንክሊኔሽኑ በጣም ከፍተኛ ነው። ምክንያቱም ግሬተር ዛን 1 ከአንድ በላይ እንደውም 3 ነው። ስለዚህ ኢንክሊኔሽኑ ከፍተኛ ነው። x ኢንተርሰፕት 4/3 0 ነው። 4/3 ማለት በአንድና በሁለት መካከል ነው። እዚህ ጋር ነምበር 1 አለች፣ እዚህ 2 አለች። በአንድና በሁለት መካከል 1/3 መውሰድ ማለት ነው። ስለዚህ 4/3 እዚህ እናገኛታለን። ሌላው 0 -4 ነው። when x is 0 y is -4 ነው። -1 -2 -3 -4። ስለዚህ በእነዚህ በሁለቱ ፖይንቶች የሚያልፍ ስትሬት ላይን እንሰራለን ማለት ነው። ግራፎቹን እንስራቸው። እንግዲህ የሶስቱ ግራፎች ይሄን ይመስላል። ይሄኛው y = 2x - 6 -2x + 6 የሚለው ነው። ስለዚህ ይሄኛው ደግሞ y = -2/3 + 1 የሚለው ነው። ይሄኛው ደግሞ this is the graph of the equation y = 3x - 4 የሚለው ይሄ ይመጣል ማለት ነው። እንግዲህ ተመልከቱ ምንድነው የተለየ? ይሄኛው ዲክሪዚንግ ነው፣ ይሄኛው ዲክሪዚንግ ነው። ዲክሪዚንግ የሆነበት ምክንያት because of the slope ይሄ -2/3 ነው፣ ይሄ -2 ነው። ከአንድ በታች ከሆነ ስሎፕ ደግሞ ይሄኛው ትንሽ ጀንትል ስሎፕ ይመስላል፣ ይሄኛው ግን ስቲፕ ስሎፕ ስቲፐር ዛን this one ነው። ምክንያቱም ይሄ ቀጥ ማለት ባህሪያት because the absolute value of -2 ስለሆነ ነው። ስለዚህ ከፍተኛ ስሎፕ አለው። ይሄኛው አነስተኛ ስሎፕ ስላለው ለጥ ማለት ባህሪ አለው። ይሄኛው ደግሞ ከፍተኛ ስሎፕ አለው፣ ነገር ግን ኢንክሪዚንግ ነው። ኢንክሪዚንግ የሆነበት ፖዚቲቭ ስሎፕ ስላለው ነኝ ኔጌቲቭ ስሎፕ ስላላቸው ነው። ስለዚህ ግራፋቸው ይሄን ይመስላል። ይሄንን ሊኒየር ግራፍስ በዚሁ እናጠቃልላለን። አሁን ወደ ኳድራቲክ ግራፍ እንገባለን። B graphs of quadratic functions ነው። A graphs of linear functions የሚል አይተናል። ያንን እንግዲህ አጠቃልላል። አሁን ደግሞ B graphs of quadratic functions። እንግዲህ from simple quadratic function ነው ግራፉን የምንማረው። መጀመሪያ quadratic የሚለውን definition እዚህ ላይ ተሰጥቷቸዋል። ያው ታውቁታላችሁ lower grade በተለይ 9ኛ ክፍል ላይ ለኳድራቲክ በደንብ ተምራችኋል። ስለዚህ definitionኑ ከዛው ጋር የተያያዘ ነው። A function defined by f of x = x² + bx + c። አሁን ይሄ f of x መሆኑ ነው ፈንክሽን ብለን ስለጠራ ነው እንጂ x² + bx + c = 0 ኳድራቲክ ኢኩዌሽን ብላችሁ የተማራችሁት ነው። ይሄንን 9ኛ ክፍል ላይ ኳድራቲክ ኢኩዌሽን ሶልቭ እንዴት እንደምታደርጉ የተማራችሁ። Where a, b and c are real numbers and a is not equal to 0 is called a quadratic function. The number a is called leading coefficient ወይም the coefficient of x² ነው። the coefficient of x² ወይም leading coefficient leading የሚለው ቃል የከፍተኛው ፓወር x coefficient ማለት ነው። ስለዚህ leading የሚለው ቃል ያለ ማለት so the graph of a quadratic function is a curve called parabola። ይሄንን ስሙ ምን ይባላል? ለኳድራቲክ ፈንክሽን ግራፍ ፓራቦላ ብለን እንጠራዋለን። ፓራቦላ ሁለት ዳይሬክሽን ነው ያለው either it opens upward or downward። ሁለት አይነት ፓራቦላዎች ነው ያለን upward ፓራቦላ and downward ፓራቦላ። ወደ ላይ አፉን የከፈተ ወይም ወደ ታች አፉን የከፈተ ብለን እንጠራዋለን ነው። እንግዲህ ግራፍ ኦፍ ኳድራቲክ ፈንክሽንስ ወይም ፓራቦላውን ለመስራት ምን አይነት ቴክኒክ ነው የምንጠቀመው ነው? so many quadratic functions አሳጥሬ ጽፌው ነው quadratic functions ለማለት ነው። many quadratic functions can be graphed easily using the techniques of stretching ሞተር ማለት ነው ማስፋት ፓራቦላውን በማስፋት ወይም shrinking ወይም በማጥበብ and shifting ወይም በማንፏቀቅ ከአንድ ቦታ አንስቶ ወደ ግራ ወደ ቀኝ ወደ ላይና ወደ ታች በማንፏቀቅ ፓራቦላውን የሌሎች quadratic equations ፓራቦላ ይችን በማንፏቀቅ the graph of y = x² የዚችን ግራፍ ስትሬች በማድረግ በመወጠር ማለት ነው። ሽሪክ በማድረግ ማለትም በማጥበብ ማለት ነው። ወይም ሽፍት በማድረግ ሽፍት ስንል
ወደ ላይ ከፍ ወደ ታች ዝቅ ወደ ግራ መሄድ ወደ ቀኝ ሙቭ ማድረግ ግራፉን አዚሆን ያ ማለት ነው። ስለዚህ የዚህችን ግራፍ መሰረታዊ ግራፍ ናት ማለት ነው። y = x squared is the simplest quadratic function ብለን የምንጠራት y = x squared ነው። ስለዚህ የዚህችን እንደዚህ ስትሬች በማድረግ ሽሪንክ በማድረግ ወይም ሽፍት በማድረግ የብዙዎቹን ኳድራቲክ ፈንክሽንስ ግራፍ መስራት እንችላለን ማለት ነው። ይሄንንም እንግዲህ በሚቀጥለው ቴክኒክ አሳያቸዋለሁ። ስለዚህ ቀጥታ በአክቲቪቲ እንጀምራለን። አክቲቪቲያችን ከቀላሏ የኳድራቲክ ፈንክሽን ነው የምንጀምረው። the simplest quadratic function is y = x squared with a = 1 b = c = 0 b እና c 0 ማለት ነው። እዚህ ምክንያቱም ax squared plus bx plus c ነው ጀነራል ፎርሙ። a እንግዲህ ዋና ማለት ነው 1 times x squared x squared ነው። b እና c 0 ስለሆነ 0 times x 0x ነው። c 0 ከሆነ plus 0 ነው። ስለዚህ y = x squared ይበጣል። this is the simplest quadratic function የምንላናት። ስለዚህ ለዚች make table of values, find x intercept and y intercept, plot the points that are obtained in a x and x squared in the Cartesian coordinate system and find the domain and range የሚል ጥያቄ አለ። ስለዚህ let's see the solution. a make table of values ነው። ቴብሉን አዘጋጅቻለሁ። ስለዚህ ለx ቫልዩ እንሰጣለን፣ y እንፈልጋለን። y ደግሞ x squared ነው ስኩዌሩ ነው። ስለዚህ -3 ስኩዌሩ 9 ነው። -2 ስኩዌሩ 4 ነው። -1 ስኩዌሩ 1 ነው። 0 ስኩዌሩ 0 ነው። 1 ስኩዌሩ 1 ነው። 2 4 ነው። 3 9 ነው። ኦኬ እንግዲህ የተወሰኑትን መጨረሻ ምናልባት እነዚህን አምስቶቹን ሌብል ካደረግን ግራፉን ለመስራት እንችላለን ማለት ነው። ወደ ቢ ነኝ። ኦኬ ቢ x ኢንተርሰፕት እና y ኢንተርሰፕት ፈልግ ነው። መጀመሪያ በቅድሚያ x ኢንተርሰፕት እናገኝ። x ኢንተርሰፕት implies y = 0 y ማለት 0 እናርገ and this implies y is 0 x squared is equal to 0 ማለት ነው። ስለዚህ x = 0 ይመጣል ማለት ነው። ይሄንን taking the square root of both sides plus or minus 0 ይመጣል። plus or minus 0 ያው 0 ስለሆነ x = 0 ነው። ስለዚህ በፖይንት ሲገልጹት when x is 0 y is 0። ስለዚህ በኦሪጂን ነው የሚያልፈው። ይሄ ደግሞ ኦሪጂን ነው። y ኢንተርሰፕትንም ብትፈልጉት ኦሬዲ አግኝተናል። y ኢንተርሰፕት implies that x = 0 ማለት ነው። x = 0 implies that y = x squared ነው 0 squared ነው 6 becomes 0። ስለዚህ በሁለቱም ኬስ ይሄ ነው x intercept both x intercept y intercept is at the origin x axis y axis የሚያቋርጥበት በኦሪጂኑ ነው ባት 0 0። ስለዚህ የቢል መልሰናል። ሲ ላይ እንሄዳለን። ኦኬ እንግዲህ ነምበር ፕሌናችን አዘጋጅተናል። ቀደም ብለን ሰንጠረዡን በመጠቀም የሰራነውን ኤ ላይ የሰራነው ሰንጠረዥ በመጠቀም ፕሎት እናደርግ the points x and x squared። ለምሳሌ ከ0 0 ጀምሮ 0 0 x አክሲስንም y አክሲስንም y ኢንተርሰፕትም x ኢንተርሰፕትም 0 0 1 እና -1 እኩል ቫልዩ አላቸው። -1 ስኩዌርድም 1 ነው። ፖዚቲቭ 1 ስኩዌርድም 1 ነው። ተመልከቱ እንግዲህ ሳይሜትሪካል መሆኑን ነው። with this x = 0 ከx = 0 በግራና በቀኝ እኩል ርቀት ላይ የy ቫልዩ አንድ አይነት መሆኑን አያችሁ። እንደገና -2ም 4 ነው፣ ፖዚቲቭ 4 ነው። ስለዚህ ለፖዚቲቭ 2 ባቋያው ቨርቲካል ሄዳችሁ በy = 4 ሆሪዞንታል አቋያ ፕሎት ታደርጋላችሁ y = 4። similarly -2 ላይም እንደዚሁ y = 4 ላይ ኦኬ -3 9 ነው ወደ ላይ ነው። +3 9 ነው ወደ ላይ ነው። ያ ስለዚህ አቅጣጫውን ስለሚጠቁሙን ይሄ ይበቃናል። ይሄ ግራፍ ምን ይመስላል? ግራፉን ጽጌ ላሳያችሁ። ኦኬ እንግዲህ እነዚህን ፖይንቶች ከርቭ ነው ስናገናኘው ይሄ ከርቭ ነው። በአጠቃላይ ፓራቦላ ብለን የምንጠራው y = x squared ግራፍ ይሄን ይመስላል ነው። ሼፑ የዚህ አይነት ነው። ይሄ ሼፕ ፓራቦላ ተብሎ ይጠራል ነው። the graph of a quadratic function is called parabola።
ፓራቦላ እንግዲህ ይሄ አፓርት ፓራቦላ ነው። ለምንድነው ወደ ላይ የሆነው? ኤ ተወስነዋለች። ኤ ፖዚቲቭ በመሆኗ ነው። ኤ is 1 ብለናል። 1 is ፖዚቲቭ ሊዲንግ ኮኤፊሽንት ካለው the graph opens upward ማለት ነው። ስለዚህ ይሄን እናገኛለን። ከዚህ ዶሜን ማንበብ እንችላለን። ዶሜን of any quadratic function is the set of all real numbers. ዶሜን is always the set of all real numbers. ለማንኛውም ኳድራቲክ ለሪል ነምበርም ሆነ ለኳድራቲክም ሆነ ለሊኒየር ፈንክሽን ዶሜን is the set of all real numbers. ሬንጁ ነው የሚለዋወጠው። ምክንያቱም የተወሰነ ዋይ ፓርት ቫልዩ አያገለግልም ለግራፍ። ለምሳሌ እዚህ ላይ እንደምታዩት ከዜሮ በታች ያሉት ዋይ ቫልዩ ግራፉ ጋር አይነካኩ። ስለዚህ the range is range ማለት ዋይ ቫልዩ ነው። range is equal to y such that y is greater than or equal to 0. ስለዚህ ዶሜናችን ያው x ሪል ነምበር ማለት x such that x is an element of ሪል ነምበር ማለት ነው። እንግዲህ ተመልከቱ ሬንጅ y ቫልዩ ነው። ዶሜን x ቫልዩ ነው። x ቫልዩ ኦል ሪል ነምበር ነው። y ሬንጁ ግን ሁልጊዜ ፖዚቲቭ ነው። ምክንያቱም ስኩዌርድ ነው። ዜሮ ሊሆን ይችላል ወይ x is 0 ነገር ግን ኔጌቲቭ 1 ብትወስዱ ፖዚቲቭ ስኩዌር ብታደርጉ ፖዚቲቭ 1 ነው። ኔጌቲቭ 2 ብትወስዱ ስኩዌር ብታደርጉ 4 ነው። ስለዚህ ኦል ኔጌቲቭ ነምበር ስኩዌር ብታደርጓቸው ፖዚቲቭ ይመጣል። ስለዚህ ለፖዚቲቭም ፖዚቲቮችን ስኩዌር ብታደርጓቸው ፖዚቲቭ ነው። ለዚህ ነው the range is y greater than or equal to 0። ይሄ ላይን ተመልከቱ ላይን ኦፍ ሳይሜትሪ ይባላል። ላይን ኦፍ ሳይሜትሪ ምን ማለት ነው? x is equal to 0 ማለት ነው። x equal to 0 ደግሞ y axis ማለት ነው። y axis is a line of symmetry ምን ማለት ነው? በዚህ ላይን ላይ ብታጥፉት የግራ ፓርቱና የፓራቦላው የግራ ፓርትና የቀኝ ፓርት በትክክል ይጋጠማል ማለት ነው። ለዚህ ነው 1 እና -1 ከ x is equal to 0 ሳይሜትሪክ ናቸው። የy ቫልዩ እኩል ነው። -2 እና +2 -3 እና +3 -4 እና +4 they have the same value of y። ስለዚህ ለዚህ ነው line of symmetry is this line y axis በኢኩዌሽን x is equal to 0 ማለት ነው። ከዛ ይሄኛው ላይን ደግሞ በዚህ ይችኛዋ ደግሞ ቨርቴክስ ትባላለች። ይችኛዋ ቨርቴክስ ትባላለች። ተርኒንግ ፖይንት ወይም ተርኒንግ ፖይንት አቅጣጫውን የሚያዞርበት እንደዚህ ይመጣና ከዛ በኋላ እዚህ ላይ ሲደርስ እንደገና ታጥፎ ወደ ላይ ይመጣል። so this point is called the turning point or the vertex of the parabola። ስለዚህ ቨርቴክስ ወይም ተርኒንግ ፖይንት ብለን የምንጠራት is the origin 0 ስኩዌርድ ተርሙ 0 የሚያደርገው when x equals 0 ነው። when x equals 0 ደግሞ yም 0 ይመጣል። ይቺ ቨርቴክስ ወይም ተርኒንግ ፖይንት ብለን የምንጠራናት። ሌላው ይሄ ላይን በቨርቴክሱ የሚያልፍ ለአክሲስ ላይን ኦፍ ሳይሜትሪ ፐርፔንዲኩላር የሆነ ይሄ ላይን ምን ብለን እንጠራዋለን? ልዩ ስም አለው። ወይም ኤክስ አክሲስ መሆኑ ነው። ልዩ ስም አለው። ኦርቶጎናል አክሲስ ይባላል። the orthogonal is ይሄ ላይ x axis ወይም y is equal to 0 ማለት ነው። በኢኩዌሽን ስንገልጸው x axis ማለት ነው። ሌላ እንትን የለውም። ይሄ ኦርቶጎናል ላይን ይባላል። እንግዲህ በቨርቴክሱ የሚያልፍ
ለላይን ኦፍ ሳይሜትሪ ፐርፔንዲኩላር የሆነ ይሄ ላይን ምን ይባላል? ኦርቶጎናል አክሲስ ብለን እንጠራዋለን ነው። እንግዲህ እነዚህን ኢምፖርታንት ነጥቦች ዶሜን ምንም ችግር የለ፣ ለማንኛውም ኳድራቲክ ኦል ሪል ነምበር ነው። ሬንጁ ግን it depends on the type of the quadratic function y being given. ለዚህ ኬስ y is greater than or equal to 0 ነው። ላይን ኦፍ ሳይሜትሪም እንደዚሁ ላይኑን በግራና በቀኝ እኩል የሚከፍለው ወይም ኦፖዚት values of x to that line of symmetry the same value of y የሚሰጡን ያ ላይን ኦፍ ሳይሜትሪ ይባላል። እንግዲህ እነዚህ ነጥቦች ካየን ወደሚቀጥለው እንሂድ። እንግዲህ ለዛሬ እዚህ ላይ እናቁምና ለሚቀጥለው ሌሰን የሌሎች ኳድራቲክ ፈንክሽንስ with relation the graph of y equal to x squared x squared ግራፍ ካየን እና የተወሰኑ ፕሮፐርቲዎችን ነው ጸባዎችን ካየን ከዚህን መሰረት በማድረግ y equal to x squared ግራፍን መሰረት በማድረግ ሌሎች ግራፎችን እንዴት መስራት እንደሚችል በሚቀጥለው ሌሰን እንማራለን። እስከዚያው ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንደዚሁም ኮሜንት መስጠታችሁን እንዳትረሱ። ቻው። ፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ